አሜሪካ ለዩክሬን ፓትሪዮት ሚሳኤሎቿን ለመላክ መሰናዳቷ ተገልጧል። ሩሲያ ደግሞ ጂግ በጣም በርካታ ኒውክለር ሚሳኤሎቿን ማዘጋጀቷ ታውቋል። ይሄንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተናል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሩሲያው ፕሬዚዳንት ቭላድሚር ፑቲን በዩክሬን ላይ ጦራቸውን ሲያዘምቱ ገና በጦርነቱ የማግስቱ ሁለተኛና ሶስተኛ ቀናት እንዲህ ማለታቸው ይታወቃል። በዩክሬን በያዝነው ጦርነት ዝንፍ ብላችሁ ጣልቃ ብትገቡብን በዘመናችሁ አይታችሁ ሰምታችሁት የማታውቁትን የቁጣ ማዕት ይወርድባችኋል። እኛ እናንተን በስማችሁ ዘርዝረን መጥራት አንፈልግም፣ እናንተ ራሳችሁን በተገቢው ታውቁታላችሁና ሲሉ ማስጠንቀቃቸው ይታወቃል። ይሁንና ግን ምዕራባውያኑ መንግስታት በተጣመሩበት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶና በተናጠልም እየሆኑ የጦር መሳሪያና ጥይት እንዲሁም ያሻቸውን ያህል የገንዘብ ድጋፍ መስጠታቸውን አጠናክረው ቀጥለዋል። ሩሲያና ምዕራባውያኑ በተለያዩ ጽንፎች የሚያደርጉት ግብ ግብ ከጊዜ ወደ ጊዜ እየተባባሰ በተለይም ደግሞ ሩሲያ ከአሜሪካና እንግሊዝ ጋር ወደ ለየለት ጦርነትና የመጠፋፋት ስሌት ቀመር መግባታቸው ይታያል። አሜሪካና እንግሊዝ በቢሊዮን የሚቆጠር ገንዘባቸውን እየመሸረጡ ሲሰጡ፣ በተመሳሳይም የቀለጥ ጦርነት ውስጥ ሲገቡ ያ ሁሉ ዛሬ ላይ ወደ ሌላ አዝማሚያ መቀየሩም ይታወቃል። ዛሬ ከወደ አሜሪካ በተሰማ ዜና ደግሞ አሜሪካ የፓትሪዮት ሚሳይሎቿን ለዩክሬን ለመላክ መሰናዳቷን አስታውቃለች ሲል ያሳያል። ይህንኑ የአሜሪካ መንግስት የፓትሪዮት ሚሳይል ለዩክሬን የመላክ ዝግጅት በተመለከተ ታዲያ በዋሽንግተን ያለው የሩሲያ ኤምባሲ መግለጫ ማውጣቱም ነው የተሰማው። የሩሲያ ኤምባሲ መግለጫ እንደሚያትተው አሜሪካ የፓትሪዮት ሚሳይሎቿን ለዩክሬን የምትልክ ከሆነ ከባድ ኪሳራ ይከተላታል ነው ያለው። በዚያ በዋሽንግተን ያሉት ሩሲያዊው ዲፕሎማት ሲገልጡ አሜሪካ ለኪየቭ መንግስት የፓትሪዮት ሚሳይሎቿንና የሚሳይል መከላከያዎቿን ለመላክ መሰናዳቷን ደርሰንበታል፣ አሜሪካ ያንን የምታደርግ ከሆነ ደግሞ አሉ ሹማምንቶቿ በእጅ አዙር የከፈቱብንን ጦርነት አላቆሙምና የአጸፋ ምላሻችንን ለመስጠት አናቅማማም ሲሉ ላባቸውን ጠርገዋል። ግን ደግሞ አሉ በዋሽንግተን ያሉት የሩሲያው አምባሳደር አናቶሊ አንቶኖቭ፣ ግን ደግሞ አሜሪካ በአካል ጦሯን አስገብታ ለዩክሬን አትዋጋም፣ የምትሰጣት የጦር መሳሪያም ቢሆን ግፋቢል የእሳት ማቀጣጠያ ቋያና ራሷን ዩክሬንን የሚጎዳ እስከ ወዲያኛውም እንድትወድም የሚያደርጋት መሆኑን ዩክሬንም ልትገነዘበው አልቻለችም፣ አሜሪካም ያንን እውነታ ማወቅ አልፈለገችም ነው ያሉት። አንቶኖቭ የጀመሩትን ረዥም ማብራሪያ ባጭሩ አልገቱትም ነበረና አሜሪካ በቀድሞዋ የሶቪየት ህብረት ግዛቶች የምታደርገውን የጣልቃ ገብ ግብር ማቆ ቆም ተስኗታል። አሜሪካ ይባስ ስትልም የደህንነት ተቋማቶቿ በዩክሬን ምድር አስገብታለች፣ ወታደራዊ አሰልጣኞቿንም በተመሳሳይ በዚያች ሀገር ምድር አፍስሳለች። አሁን ደግሞ ይኸው በቅጥረኛነት ለዩክሬን ተሰልፈው የሚዋጉት ወታደሮቿ ቁጥር ከዕለት ወደ ዕለት እየጨመረ ስለመሆኑ አረጋግጠናል፣ ምን የቀረ ነገር አለ ሲሉ ይጠይቁና የሩሲያው አምባሳደር የዋሽንግተን በዚህን ያህል ልቅነት በሩሲያና ዩክሬን መካከል ጣልቃ መግባት የሁለቱን ሀገራት ግንኙነት በማበላሸት ብቻም ሳይገታ ከዚያ ሁሉ በላይ ተሻግሮ ለመላው ዓለም የህልውና ስጋትን ጋርጧል። ቀድሞ ነገር በሩሲያና በዩክሬን መካከል ለተራዘመውና ለተንዛዛው ጦርነት ዋናዋ ተጠያቂ አሜሪካ ናት ሲሉ አጠቃለዋል። በአሜሪካ የብሔራዊ ጸጥታ ምክር ቤት ዋና አስተባባሪው ጆን ኪርቢ በሰጡት ማብራሪያ ደግሞ በሲኤንኤን የወጣው ይኸው የአሜሪካ ለዩክሬን የፓትሪዮት ሚሳይል መስጠት ዜና የሚያውቁት ነገር እንደሌለ ነው ያስታወቁት። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው በሰጡት ማብራሪያ የፓትሪዮት ሚሳይል መከላከያዎችን ለዩክሬን መስጠት ማለት በቀጥታ በሩሲያ ጦር ኃይል ኢላማ ውስጥ መግባት እንጂ የሌላ እንደማይሆን ልናረጋግጥላቸው እንወዳለን ሲሉ ነው ያስጠነቀቁት። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከትናንት በስቲያ በሰጡት ማብራሪያ ደመኛ ጠላቶች የሚሏቸውን ሀገራት ዶጋመድ ለማድረግ የሚያስችሏቸውን የኒውክለር ሚሳይሎች ማሰናዳታቸውን ገልጠዋል። ፑቲን ሁለቱ ደመኛ ጠላቶች የሚሏቸው ሀገራት አሜሪካና እንግሊዝ ናቸው። እነዚያን ሁለት ሀገራት ለመምታት የተዘጋጁት የፑቲን የኒውክለር ሚሳይሎች የያርስ የኒውክለር ሚሳይሎች መሆናቸውንም ነው የተገለጠው። ከሩሲያ በወጣ መረጃ መሰረት ሩሲያ የያርስ ሮኬቶቿን ያሰፈረችበት ስፍራ ከሞስኮው በስተደቡብ ምዕራብ በሚገኘው የካዛለስ ግዛት ካሉጋ በሚባለው ወታደራዊ ማዘዣ መሆኑ ታውቋል። ሚረር ትናንት እኩለ ቀን ላይ ባወጣው መረጃው እነዚያ የሩሲያዎቹ የያርስ ኒውክለር ሚሳይሎች 7500 ማይል የሚወነጨፉ መሆናቸውን አሳይቷል። የሩሲያው የኮምሶሞላኪያ ፕራቭዳ ዘገባ እንደሚያትተው እነዚያ ሩሲያ አሜሪካና ብሪታንያን በአንድ ትንፋሽ ፉት ትብላ ጭልጥ ለማድረግ ያዘጋጀቻቸው የያርስ ኒውክለር ሚሳይሎች ታዲያ ውስጠ ሚስጥራቸው ሲገለጥ አሜሪካ የጃፓኗን ሂሮሺማ ከተማ ለማውደም የጣለችውን ቦምብ በ12 እጥፍ የሚበልጡ መሆናቸው ይነበባል።
በካር ሽማግሌ ሃይባይና ጋላጋ ያልደረሰበት ያያላኗ መዛይ ሚስጥራዊና የንቆቅልሽ ቋጠሮ ከእሳት ውጪ የሚጨርሰው አንዳች ነገር እንደሌለ ይገለጣል። የአውሮፓውያኑ 2022 ዘመን ለኛ ለሃያላኖቹ ሀገራትና መንግስታት ምድር አሲድን በመላስ ሆኖባቸዋል። በርግጥ ይኸው የተያዘው የ2022 ዘመን ወደ መጠናቀቂያው ቢቃረብም እንኳን የቀጣዩ 2023ም ዘመን ቢሆን የተለየ መልካም ነገር በተለይም የዓለምን ሰላም በተመለከተ ጥሩ ይሆናል ተብሎ እንደማይገመት ከወዲሁ ብዙዎች ስማሙበታል። የጦር መሳሪያና ጥይት እንደ አንድ ግዙፍ የደን ሽፋን የእሳት ቃጠሎ የነደደበት የሰው ልጅ ክቡር ህይወት በአፍታ ቅጽበት ከመጠን በላይ የተቀጠፈበት ሀብትና ንብረት ወደ አመድነት የተለወጠበት የዓለምን አከርካሪ ክፉኛ አንቀጥቅጦ ሸክሟን ያስጣለበት ስንቶችን ሀገር አስትቶ ያሰደደ ረሃብ በቢሊዮኖቹ የዓለም ህዝቦች ላይ የተጋረጠበት የጦርነት አባዜ በዓለም ብዙ ጎኗ እየጨሰም እየነደደም ያለበት ዘመን ከተባለ ካለፉት ዘመናት ሁሉ ይሄ የአውሮፓኑ 2022 ዘመን በአስከፊነቱ ተጠቃሽ ሆኗል። የወደፊቱን የ2023ን ለማነጻጸር ቢከብድም ዩክሬንና የታይዋን ደሴት ባንቺ ጾታ እየተጠሩ የሚያማዘዙት መዘዝ ግን ከተባዕትም ጾታ በላይ ገዝፎ ለመግለጥ የሚበቃ ቋንቋ ታጥቶለታል። በዩክሬን የተነሳ የተከፈተው ጦርነት የምዕራባውያኑን ማጀት ክፉኛ ማመናመኑ ሲገለጥ በተለይም ደግሞ በሩሲያ ጎራ የተሰለፉትን ወዳጆቿንም ቢሆን ለጠንካራና ለማይቀር ጦርነት ምሽግ አስቆፍሯል። የሩሲያው ፕሬዚደንት ቭላድሚሮቪች ፑቲን በቀጣይ በዩክሬን ላይ ለሚወስዱት እርምጃ ከቤላሩሱ ፕሬዚደንት አሌክሳንደር ሉካሼንኮ ጋር ለመምከር ወደ ቤላሩስ ለመሄድ መወሰናቸው ተሰምቷል። ከቤላሩስ ፕሬዚደንታዊ ጽህፈት ቤት የወጣው መግለጫ እንደሚያሳየው የሩሲያው ፕሬዚደንት ቭላድሚር ፑቲን ወደዚያች ሀገር የሚጓዙት የፊታችን ሰኞ መሆኑን ያሳያል። በሩሲያና በቤላሩስ መካከል ያለው ርቀት በኪሎ ሜትር ሲሰላ 4421 ኪሎ ሜትር ነው። ታዲያ ፑቲን ሰኞ ወደዚያ ይጓዙና ከሆነኛ ወዳጅና አጋራቸው አሌክሳንደር ሉካሼንኮ ጋር ይመክራሉ ነው የተባለው። ሞስኮና ሚኒስክ በምጣኔ ሀብትና በወታደራዊ ግንኙነታቸው ረገድ ሰፊና ጥልቅ ግንኙነት እንዳላቸው ይገለጣል። ከሚኒስክ ኢንዲፔንደንስ ቤተመንግስት የወጣው መግለጫ እንደሚያትተው የሁለቱ ሀገራት ፕሬዚደንቶች በዋናነት የሚወያዩት በጸጥታ ጉዳይ እንደሚያተኩር ሲያሳይ በቀጠናዊና በዓለም አቀፋዊ ጉዳዮች ዙሪያም እንደሚወያዩ አስታውቋል። ይሁንና ግን በዩክሬን ጉዳይ ምን እንደታቀደ የተባለ ነገር የለም። ቀድሞው ነገር ዩክሬንን ስሟን እንኳ አለመጠቀሱ ከሚኒስክ ቤተመንግስት የወጣውን ማብራሪያ ሁሉንም በሾላ ድፍን ስለመሆኑ መስክሮበታል። ፑቲን በቤላሩስ ጉብኝት ያደረጉት በአውሮፓውያን 2019 መሆኑ አይዘነጋም። በሁለቱ መሪዎች በፑቲንና በሉካሼንኮ መካከል የሚደረገው ውይይት ስለ ዩክሬን ጉዳይ ፍንጭ አለመስጠቱ የዩክሬንን ጉዳይ ታኝኮ በጉንጭ ያለና ያለቀ መዋጥ ብቻ የሚቀረው መሆኑን አመላካች ነው በሚል በበርካቶቹ ዘንድ ይላመጣል። ዩክሬንም ብትሆን ይህንኑ የሩሲያን ዝግጅት ቀድሜ አውቄዋለሁ ስትል ታሳያለች። የሩሲያ ጦር በቀጣዩ የ2023 የአውሮፓውያኑ መግቢያ ኪቭን ሙሉ በሙሉ አንድም ለመቆጣጠር ካልሆነም ደብዛዋን ለማጥፋት ተሰናድቷል ስትል በጦር ኃይሉ ዋና አዛዥ በኩል አስታውቃለች። የዩክሬን ጦር ኃይል ዋና አዛዥ ጀነራል ቫሌሪ ዛሉዝኒ በሰጡት ማብራሪያ የሩሲያ ጦር ኃይል ምናልባትም ያንን ጥቃቱን የሚከፍተው አንድም በጥር ወር መጀመሪያ ሁለትም በመጋቢትና ግፈቢልም ደግሞ የመጨረሻ ዘግናኙን ጦርነት የሚከፍተው ግን መጋቢት ወርም ሳይደርስ በየካቲት ወር እንደሆነ ደርሰንበታል ነው ያሉት። ሰውየው የተጨበጠ እጃቸውን በሌላኛው እጃቸው እያሻሹ እንዲህ አሉ። ፑቲን የሰራው የጦር ኃይሉን ክራንቻ የማሳየት ሚስጥር ሰርቶለታል። በቀጣው ክረምትም ቢሆን በጣም በርካታ የዩክሬንን ይዞታዎች አስለቅቆ ይቆጣጠራል ነው ያሉት። ጀነራሉ አሉት ደገሙና ለዘ ኢኮኖሚስቱ ጋዜጠኛ እውነቱን ልንገርህ፣ የሩሲያ መሪዎች የዩክሬኗን ዋና ከተማ ኪቭን ለመያዝ 100% ቆርጠዋል። ለዚህ ደግሞ ቅንጣት ታክል ጥርጥር የለኝም ሲሉ ነግረውታል። የዩክሬንን ጥቃት ማየትም መስማትም አንገፍግፎናል የሚሉት የአሜሪካ መሪዎች ለዩክሬን መንግስት የፓትሪየት ሚሳይል መከላከያ ለመስጠት መዘጋጀታቸውን አስታውቀዋል። የሩሲያ መሪዎች በበኩላቸው በዚያ የአሜሪካ እቅድ የተነሳ ሲገልጡ ዩክሬን የፓትሪየት ሚሳይል መከላከያ ከአሜሪካ የምታገኝ ከሆነ አሜሪካ ሆይ መጥኔውን ይስጣት ነው ያሉት። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ባወጣው መግለጫ ደግሞ በየወሩ 500 የዩክሬን ወታደሮች በጀርመን ምድር አስጠልሎ እንደሚያሰለጥን አስታውቋል። የሩሲያ መንግስት ትናንት አመሻሽ ላይ ባወጣው መግለጫ ታዲያ የባይደን አስተዳደር ለዩክሬን ለመስጠት ያቀደውን የፓትሪዮት ሚሳይል መከላከያ የሚገፋበት ከሆነ የማይገምተው ከቶም የማይጠብቀው መዓት ይወርድበታል ሲል ነው ያስጠነቀቀው። ሩሲያ ይህንን ካስታወቀች በኋላም ቢሆን እስካሁን በዩክሬን ጦርነት ተጠቅማቸው የማታውቀውን ሚሳይሎች መጠቀሟን በተለይም ደግሞ
ከትናንት ለዛሬ አጥቢያ ጀምሮ የሚሳኤሎቿን ላንቃ ከፍታ ዩክሬንን መቆላቷን የተዘገበው የዩክሬንን ባለስልጣናት ዛሬ ረፋድ ላይ ባወጡት መግለጫ በዋና ከተማ ኪቭ በደቡባዊ ክሪቭ ሪህና በሰሜናዊ ምስራቅ ካርኪቭ ሰማይና ምድርን የሚያንቀጠቅጥ ፍንዳታ መሰማቱንና በጣም በርካታ የእሳት ቃጠሎ መከሰቱን አስታውቀዋል። የዩክሬኗ ዋና ከተማ ኪቭ ሌሊቱን በ60 ሚሳኤሎች መተጓ ተነግሯል። ዩክሬን ከአሜሪካ የፓትሪዮት ሚሳኤል መከላከያዎችን አንጋጣ ስትጠብቅ የግንቦትን ዝናብ ሆኖባት ባለበት በዚህ ወቅት ሩሲያ ደግሞ ሰራ አካላታቸው እሳትና ሲድ ወዲያም ያዩት የማያመልጣቸውን መርዘኛ ተናዳፊ ኮብራ የሚመስሉ የጦር ጀቶቿን በቤላሩስ ማስፈሯ ተገልጧል። ይሄ ሁሉ የጦርነት ዝግጅት ግን ጥቂቶችን አጥፍተው የሚቀሩባት ሳይሆኑ አብረው የሚጠፉባት ስለመሆኑ ዛሬም የተሰወራቸው ይመስል የአዘቅቱን ጉዞ በሩጫ ወዲህም የጨለማውን ዓለም የኋሊት ተያይዘውታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ፒቢኤስ ኒውስን፣ ዘኢንሳይደርን፣ ዲፌንስ ኤክስፕረስን፣ ወርልድ ሶሻሊስት ዌብሳይትን፣ አልአረቢያ ኒውስንና ዘዋሽንግተን ታይምስን ተጠቅመናል።